ሰላም የዩቲዩብ ቤተሰቦቼ ዛሬ ማሳያችሁ ዋይፋይ እንዴት ሃይድ እንደሚደረግ ነው። ተከታተሉ። 1.92 ይሄው 1.92.168 1.1 እሱን ሰርች ታደርጋላችሁ። እዛ ሰርች ታደርጉ እንደዚህ አይነት ይመጣላችኋል። እዛ እዚህ ጋር ራውተር ኔትወርክ የሚለውን ትነኩታላችሁ። ሎጊን አድሚን የሚለው ከዛ እንደዚህ በሚመጣላችሁ ሰዓት ሎጊን ትሉታላችሁ። ከዛ አሁንም የሎጊን በተን ሲመጣላችሁ ሎጊን ትሉታላችሁ። ከዛ እዚህ ጋር ፓስወርድ እና ዩዘር ኔም ይጠይቃል። ዩዘር ኔሙ ላይ ያለው አድሚን የሚል አለ። እሱን ተጽፉታላችሁ ደግማችሁ ፓስወርድ ላይ። እኔ የራሴ ፓስወርድ ስላለኝ የራሴን ፓስወርድ አስገባለሁ። ከዛ በኋላ እንዲህ ሲመጣላችሁ ዙም ታረጉትና ዋየርለስ ሴትአፕ የሚለውን ጫን ትሉታላችሁ። ከዛ ዋየርለስ ቤዚክስ እና ዋየርለስ ሴኩሪቲ የሚላል ዋየርለስ ቤዚክስ የሚለው ላይ ትገባላችሁ። በዛ ሰዓት እንደዚህ አይነት ነገር ያመጣላችኋል። ከዛ አሁን አድቫንስድ የሚለው ላይ ገባን። ይሄ አድቫንስድ የሚለው ይታያችኋል። ይሄው አድቫንስድ እሱ ላይ ከገባን በኋላ ቀጥታ የምናየው እዚች ጋር ብሮድካስት ኤስኤስአይዲ የምትላለች አትታያችሁም? ብሮድካስት ኤስኤስአይዲ እሷ አሁን እኔ ጋር ዲሴብል ሆናለች። ዲሴብል ከሆነች ዋይፋያችን ሃይድ ተደርጓል። የኔ ሃይድ ስለተደረገ ዲሴብል ሆኗል። ለዛ እናንተ ጋር ኢኔብልድ ነው የሚሆነው። ዲሴብል ታደርጉትና አፕላይ ቼንጅ የምትለዋን እዚች ጋር ያለችዋን አፕላይ ቼንጅ የምትለዋን ስትነኳት ዲሴብል ያደርግላችኋል ማለት ነው። አሁን እስኪ እኔ በኔ ዋይፋይ ላሳያችሁ ወጥቼ። አሁን የኔ ዋይፋይ አሁን በኔ ዋይፋይ ማረጋገጥ እንችላለን። አብያለው የሚለው የኔ ዋይፋይ ነው። እስኪ እናረጋግጥ። አሁን የኔን ፎርጌት ባረገው ላሳያችሁና ፎርጌት አድርጌ ላሳያችሁ። ፎርጌት ሳረገው አሁን ትንሽ ቆይቶ ይጠፋል፣ ሃይድ ይሆናል ማለት ነው። ለማንም አይታይም። ይሄው ጠፋ። አሁን እንደዚህ ሲጠፋ ምን ታረጉታላችሁ? አር ኔትወርክ የሚለው ላይ ትገቡና የሴኩሪቲ የሚለውን ዌፓቱ ፔስኪ የሚለውን ትነካላችሁ። ከዛ በኋላ የዋይፋያችሁን ስም ትጽፋላችሁ። መጀመሪያ የኔ ዋይፋይ ስም አብያለው ነው። ከዛ በኋላ ፓስወርዴን አስገባለሁ። እንዲህ በማስገባበት ሰዓት አሁን የኔ ዋይፋይ ይሄው ኦብቴኒንግ አይፒ አድሬስ ብሎ ይመጣል ማለት ነው። ይጣፋ ያያችኋ ሃይድ ይደረጋል ማለት ነው። እንደዚህ ፓስወርድ ሞልታችሁ ታመጡታላችሁ ሃይድ ካረጋችሁ በኋላ። ይሄን ስለተገነዘባችሁ ሰብስክራይብ፣ ላይክ፣ ሼር እንዳይረሳ። ሰላም ሁኑ። ቻው።